ሰላም ሰላም፣ እንደምን ቆያችሁ ውድ ቻናል ተከታታዮች። ዛሬ የምናየው ዊንዶው 11 አዲሱ ዊንዶው እንዴት እንደምንጭን እናያለን ማለት ነው። ስለዚህ አሁን ያሉን ኮምፒውተሮቻችን እንደ ኦልድ ፒሲ ነው የሚታዩት በዊንዶው 11 ጊዜ ላይ ማለት ነው። ስለዚህ ይህን ፊክስ ለማድረግ ከሪኳየርመንቶች አንዱ ምንድን ነው ቲፒኤም የሚባለው ነው። ቲፒኤም ምንድን ነው? ትራስትድ ፕላትፎርም ሞጁል ነው የሚባለው። ይህንንም ለማየት ኮምፒውተራችሁ ላይ ዊንዶው ምልክትና የዊንዶው ምልክት ኪቦርድ ላይ ያለችውን እና አርንን ስትነኩ ራን ይመጣል። ያው ራን ስታርት ላይም ገብታችሁ መክፈት ስለሚቻል ማለት ነው። ስለዚህ ቲፒኤም ዶት ኤምኤስሲ እንላለን ማለት ነው። ቲፒኤም ዶት ኤምኤስሲ ብለን እንጽፍና አሁን ዊንዶው 11 በዚህ ኮምፒውተር ላይ መጫን አይቻልም ማለት ነው። ለምሳሌ ምንድን ነው የሚለው ኮምፓታብል ትራስትድ ፕላትፎርም ሞጁል ወይም ቲፒኤም ኦር ቱ ቲፒኤም ካንት ቢ ፓውንድ ኢን ዲስ ኮምፒውተር ይላቸዋል። እዚህ ኮምፒውተር ላይ ቲፒኤም የሚባለው ሞጁል የላችሁም ማለት ነው። ስለዚህ ቲፒኤምን ደግሞ ይፈልጋል ዊንዶው 11 ማለት። ስለዚህ አሁን ምንድን ነው የምናደርገው ቲፒኤምን ፓስ አድርጎ ዊንዶው 11ችንን እንዲጭን እንዴት ማድረግ እንችላለን የሚለው ነው። የኮምፒውተር ራማችሁ 4 ጂቢ እና ከዛ በላይ ቢሆን ይመረጣል። 8ም ምንም ካለ አሪፍ ነው። ሃርድ ዲስካችሁ ከ40 ጂቢ በላይ ቢሆን ይመረጣል ዊንዶው 11ን ለመጫን። ሪኳየርመንቶችን ሙሉ ከኦፊሻል ሳይቱ ላይ ማየት ትችላላችሁ ማለት ነው። ኦፊሻል ሳይቱ ደግሞ ማይክሮሶፍት ኮርፖሬሽን ነው፣ ኤምኤስ ብለን የምንጠራው ወይም ማይክሮሶፍት ብለን የምንጠራው ነው። ከዛ ኦፊሻል ፔጅ ላይ አንደኛ ሶፍትዌሩንም ከዛው ነው ዳውንሎድ የምናደርገው ማለት ነው። ኦፊሻል ፔጁን ወይም የዳውንሎድ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ቀጥታ ዳውንሎድ አድርጋችሁ ዊንዶውን አይኤስኦ ኢሜጁን በላንጉጅ ላይ መርጣችሁ ላንጉጁን ኢንግሊሽ ብላችሁ መርጣችሁ ዳውንሎድ ማድረግ ይቻላል ማለት ነው። ስለዚህ ከዚህ እንወጣልና አሁን ዳውንሎድ ያደረግነውን እኔ አሁን ዳውንሎድ አድርጌያለሁ። ዳውንሎድ ያደረግኩትን በፎልደሪ ላይ አስቀምጫለሁ ማለት ነው። ዳይሬክተሪ ያለን በዛ ዳይሬክተሪ ላይ አስቀምጫለሁ። እናንተ ቀጥታ ከኦፊሻል ፔጅ ላይ ዳውንሎድ ማድረግ ትችላላችሁ፣ ሰዓታችንን ለመጠቀም ማለት ነው። ስለዚህ ዊንዶው 11 አለኝ ከማይክሮሶፍት ቀጥታ ዳውንሎድ ያደረግኩት በአይሶ ኢሜጅ ፋይል ይቀመጣል ማለት ነው። ይሄኛው አሁን ከማይክሮሶፍት ዳውንሎድ ያደረግኩት ነው ማለት ነው። ስለዚህ ይሄን ምን አደርጋለሁ? ኤክስትራክት አደርጋለሁ። ራይት ክሊክ አድርጌ ይሄን ራይት ክሊክ አድርጌ ኤክስትራክት አደርጋለሁ ማለት ነው። ፎልደር ለምሳሌ ፎልደር እዚህ ጋር ፈጥሬ እዚህ ጋር ፎልደር ፈጥርና ዊን 11 ብዬ እዚህ ጋር ጽፍና እቺን ፋይል እዛ ጋር ኤክስትራክት አደርጋለሁ ማለት ነው። ኤክስትራክት አደርጋለሁ። ኤክስትራክት ፋይልስ የኔ ዳይሬክተሪ ያለው ሎካል ኢ ላይ ፋይል አለኝ ዌስ ሚል ፎልደር እሱ ውስጥ ነው ያለኝ። ከዛ ዊን 11 ሚል አለ እዛ ላይ ዊን ቅድም የሰጧችሁ ስም እሱ ውስጥ ኤክስትራክት አደርጋለሁ ማለት እንዳልኳችሁ ይሄ ዊን ራር ኤክስትራክተር ነው። ይሄ እስከሚጨርስ መጠበቅ ያስፈልጋል ማለት ነው። ስለዚህ ይሄ እስከሚጠብቅ እናንተ መጠበቅ ግዴታ አለባችሁ ማለት ነው። ስለዚህ ይሄን ሰዓት ለመጠቀም ይሄን እዛ ጋና እኔ ኤክስትራክት ያደረኩት አለ ቀድሞ ነው ኤክስትራክት ያደረኩት። ስለዚህ አሁን ትልቁና ዋነኛው ነገር ምንድን ነው? ቲፒኤምን ቅድም እንዳልኳችሁ ትራስትድ ፕላትፎርም ሞጁል ያን ቨርዥን ይሄን ኮምፒውተር ያን ሳፖርት ስለማያደርግ ያን ሳፖርት ካላደረገ ደግሞ ዊንዶው 11ን ስለማንጭን፣ ስለዚህ እቺ አፕራይዘርስ የምትል ፋይል አለች እሷን ዶት ዲኤልኤል ፋይል ናት። ይሄ ምንድን ነው ዳይናሚክ ሊንክ ላይብረሪ ብለን የምንጠራው ማለት ነው። ስለዚህ እዛ ውስጥ ያለችውን ፋይል በዚህ እንተካለን ማለት ነው። እዛ ውስጥ ቲፒኤም ብሎ ብዙ ኮዶች እዛ ውስጥ ስላሉ ይሄኛው ቲፒኤምን ይተካል ማለት ነው። ስለዚህ ምን አደርጋለሁ? እችን ፋይል ኮፒ አረጋትና ዊንዶው 11 ኤክስትራክት ያደረግኩት ፎልደር ውስጥ ገባና ሶርስ ውስጥ ገባለሁ። ሶርስ ውስጥ ነው እሱ ፋይል የሚገኘው። እሱን ፋይል ለማግኘት ቀጥታ ታች አፕራይዘርስ ዶት ዲኤልኤል እቺ ፋይል በዚህኛው ተካለው ማለት ነው። ቅድም ኮፒ ያደረግኩትን እዚህ ጋር ፔስት ላለው ፔስት ስል ሪፕሌስ ላድርገው ወይ ብሎ ይጠይቀኛል ማለት ነው።
ስለዚህ አዎ ሪፕሌስ አርግልኝ ብዬ እነግራለሁ ማለት ነው። ስለዚህ ሪፕሌስ ላይ ክሊክ አደርጋለሁ ያቺን ፋይል ሪፕሌስ አርቋል ማለት ነው። ስለዚህ በቀላሉ ምን አደረግን ማለት ነው ቲፒኤምን ቼክ እንዳያደርግ አሳለፍ ነው ማለት ነው። ስለዚህ ሲንጭን ያን ቲፒኤም ቼክ እንዳያደርግ ኢንተርኔታችንን ኦፍላይን ሞድ ላይ እናደርጋለን ወይም ኤርፕሌን ሞድ ላይ እናደርጋለን። ዋይፋይ የምትጠቀሙ ከሆነ ዋይፋችሁን ኦፍላይን ሞድ ላይ ታደርጋላችሁ። ፕላስ ደግሞ ኔትወርክ የምትጠቀሙ ብሮድባንድ ኬብል ኔትወርክ የምትጠቀሙ ከሆነ ደግሞ ኬብሉን መንቀል ያስፈልጋል ማለት ነው። ስለዚህ ይሄን አድርገናል። ስለዚህ እቺን አፕራይዘርስ ፋይሏን ዲስክሪፕሽን ላይ አስቀምጥላችኋለሁ ቀጥታ ከዛ ዳውንሎድ አድርጋችሁ ይሄን ባልኳችሁ ስቴፕ መሰረት ዊንዶው 11ን መጫን ትችላላችሁ ማለት ነው። እስኪ እንሞክረው። እዚህ ሆነን ሰፖርት ያደርጋል አያደርግም ዊንዶው 11? አሁን አፕራይዘርሷ ባትኖር ወይም አፕራይዘርሳውን ቅድም ይቀየርኳት ፋይል ባትኖር ሴታፑ ላይ ሰራላችሁ ይችላል ማለት ነው። ስለዚህ እስኪ ለመጫን ልሞክር ሰፖርት ያደርጋል አያደርግም የሚለው ነአለ። ትንሽ እንጠብቃለን። ኦኬ ያ ማለት ከዚሁ መጫን ሳይሆን ጀስት ያው ፍሌሽ ቡተብል አርጋችሁ ባለፈው ቱቶሪያል ላይ how to make bootable USB drive የሚለው ቱቶሪያል ማየት ትችላላችሁ ማለት ነው። እንዴት በCMD bootable media መፍጠር ይቻላል የሚለው የሚያሳይ ቪዲዮን አይታችሁ ያን ፍሌሽ ዲስካችሁን bootable አርጋችሁ በዛ መጠቀም ትችላላችሁ ማለት ነው። ግን just down ምንድነው install window 11 ይላል። እዚች ላይ change how to set up downloads update ይላል። ስለዚህ አፕዴት እንዳያደርግ ማድረግ ነው። just update ሲያደርግ recommended ነው የሚላችሁ። ስለዚህ እናንተ አሁን bypass አርጋችሁ ወይም አልፋችሁ የሃርድዌር ሞጁሉን ቼክ እንዳያደርግ አርጋችሁ ለማለፍ እቺን not right now ትላላችሁ ማለት ነው። እቺን የምትመጣው ኢንተርኔት ኦፕሽንን እንዳትጠቀሙ ወይም ኢንተርኔት ላይ ያሉ አፕዴቶችን ቼክ እንዳታደርግ የሚለውን ለመጠቀም ነው። ስለዚህ ከዛ በኋላ ምን እንላለን ኔክስት እንላለን ማለት ነው። ስለዚህ ቼኪንግ ዩር ፒሲ ይላችኋል። አሁን ምን እየፈለገ ነው ማለት ነው የፒሲው ሪኳየርመንቱን ያሟላ ላያሟላ የሚለውን ቼክ ያደርግላችኋል ማለት ነው። አፕሊካብል ኖቲስ ኤንድ ላይሰንስስ ይላል። እነዚህ ላይሰንስ ተርሞችን መቀበል ያስፈልጋል። ዲክሌን ካደረጋችሁ አያልፍላችሁም አክሴፕት ታደርጋላችሁ። ይሄን ብዙ ጊዜ ታውቃላችሁ ሶፍትዌር ሲጫን ሶፍትዌር ላይ ላይሰንስ አግሪመንቱን የሶፍትዌሩን ላይሰንስ አግሪመንት መቀበል ያስፈልጋል ማለት ነው። ከዛ አክሴፕት አልኩት እንጠብቃለን። ያው ትግስት ያስፈልገናል ማለት ነው። ምን አለ ሬዲ ቱ ኢንስቶል አለ። ይሄኛው ኦፕሽን አይመጣም ነበር ያን ፋይል ባልተካ ኖሮ ቲፒኤም ን ቼክ እንዲያደርግ ወይም ቲፒኤም ምክንያቱም ሃርድዌር ለዛ ስለምብቁ ስለማይሆን አሁን ዊንዶው 11 ከሚጫነው ኤስ ጀነሬሽን ወይም ከ8ኛው ጀነሬሽን ሲፒዩ አርክቴክቸር በላይ ሲሆን ነው የሚጫነውና ብዙ ሪኳየርመንቶች አሉ። ቲፒኤም ሊኖረው ይገባል አንድ ሃርድዌር በቃ አዳዲስ ኮምፒውተሮች ቅርብ ጊዜ የመጡ ኮምፒውተሮች ላይ ካልሆነ ዊንዶው 11 መጫን ስለማይቻል ማለት። ስለዚህ በየትኛውም ኮምፒውተር ላይ ሆናችሁ እናንተ ራማችሁ ከፍ ይበል ሃርድ ዲስካችሁ ይኖር እንጂ በቀላሉ በዚህ ባሳያችሁ መንገድ ዊንዶው 11 መጫን ትችላላችሁ። ስለዚህ አሁን ኢንስቶል ይበል ይቀጥላል ማለት ነው። ስለዚህ ኢንስቶል ዊንዶው 11 ኤጁኬሽን ይላችኋል። ችግር የለውም እናንተ ከቡት አርጋችሁ ስትመለሱ በቀላሉ መጫን ትችላላችሁ ማለት ነው። ስለዚህ ዊንዶው 11 በቀላሉ በዚህ መልክ መጫን ይቻላል ማለት ነው። ስላዳመጣችሁ ስላያችሁ አመሰግናለሁ። ቪዲዮ ከተመቻችሁ ሰብስክራይብ አድርጉ። ሰብስክራይብ ማድረጋችሁ ቀጣይ ቪዲዮዎችን ወይም ቱቶሪያሎችን እንድሰራ ያደርገኛል ማለት ነው። እጅግ በጣም አመሰግናለሁ።